ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤ ቀርበያለሁ መቤት አክሊሉ ነኝ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ በቅድሚያም ወደ መጀመሪያዎቹ ዜና አልፋለሁ ከስድስተኛው ብሔራዊ ምርጫ በፊት ዜጎች በሰላማዊ መንገድ ድምጻቸውን ለመስጠት እንዲንቀሳቀሱ የተደረገው የምርጫ ዝግጁነትን ለመገምገም ከብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ ጋር ዛሬ ምክክር መደረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የጸጥታ ዘርፉ በሀገር አቀፍ ደረጃ እንዲሰማራ እንዲሁም በቴክኖሎጂ ድጋፍ ለተለዩና ለሚከሰቱ አደጋዎች ውጤታማ ምላሽ ለመስጠት ሰፊ ስራ ተሰርቷል ብለዋል። ሁሉም ዜጎች ድምጻቸውን ለመስጠት ሲወጡ አካባቢያቸውን ንቃት እንዲከታተሉም በትዊተር ገጻቸው ላይ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ሰላማዊና ዲሞክራሲያዊ የምርጫ ቀን በቂ ዝግጅት ማድረጉንም አረጋግጠዋል። ኢሰመኮ በመርጫው የሰባዊ መብት ሁኔታዎችን የሚከታተሉ ባለሙያዎችን አሰማራ። የኢትዮጵያ ሰባዊ መብቶች ኮሚሽን ኢሰመኮ ለጣቢያችን በላከው መግለጫ በመርጫው ለት የሰባዊ መብቶችን ክትትል የሚያደርጉ ባለሙያዎችን ቡድን ማሰማራቱን ገልጿል። በተሻሻለው የኮሚሽኑ ማቋቋሚያ አዋጅ አንቀጽ 6 በተሰጠው ስልጣንና ኃላፊነት መሰረት ባለሙያዎችን አሰማርቻለሁ ያለው ኢሰመኮ ምርጫ በሚካሄድባቸው በሁሉም ክልሎች የክትትል ቡድኖችን ማሰማራቱን አስታውቋል። ቡድኖቹ በሚሰማሩባቸው ስፍራዎች ሁሉ በመርጫው ዕለትና ከመርጫው በኋላ ባሉት ቀናት በመርጫ ጣቢያዎች በመገኘት ምልከታ ያደርጋሉ ያለው ኮሚሽኑ መራጮችን የመርጫ አስተባባሪዎችን የጸጥታ አካላትን የፖለቲካ ፓርቲዎችን እጩዎችን ታዛቢዎችንና ሌሎች ባለድርሻ አካላትን በማነጋገር መረጃዎችን እንደሚያሰባስቡ ገልጿል። በፖሊስ ጣቢያዎችና በሕክምና ተቋማት በመገኘት አስፈላጊውን ክትትል እንደሚያደርጉም ጨምሮ ገልጿል። የኮሚሽኑን መለያ ካርድ ወይም ባጅ በመያዝ ለሚሰማሩ የክትትል ቡድኑ አባላት አስፈላጊው ትብብር እንዲደረግላቸው ዋና ኮሚሽነር ዶክተር ዳንኤል በቀለ ጥሪ አቅርበዋል። ተመልካቾቻችን የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት 6ኛውን ሀገር አቀፍ ምርጫን አስመልክቶ በአዲስ አበባና ምርጫው በሚደረግባቸው የምርጫ ክልሎች እንዲሁም በምርጫ ጣቢያዎች ከማለዳው 12 ሰዓት ጀምሮ ከስፍራው በቀጥታ ዜናዎችን ወደ እናንተ ያቀርባል። በመሆኑም በቀጥታ ከስፍራው የሚተላለፉ ዜናዎችንና ምርጫውን አስመልክቶ የሚቀርቡ አጫጭር መረጃዎችን እንድትከታተሉ ከወዲሁ ይጋብዛል። ኢሳት የኢትዮጵያ ህዝብ እንና ጆሮ የምስራቃዊ አፍሪካ ተጠባባቂ ኃይል ሀገራዊውን ምርጫ የሚታዘቡ አባላቱ ኢትዮጵያ መግባታቸውን አስታወቀ። የኃይሉ ዳይሬክተር ብርጋደር ጀነራል ጌታቸው ሽፈራው ከኢትዮጵያ መንግስት ምርጫውን የመታዘብ ጥያቄን ተቀብሎ ተቋሙ የምርጫውን አፈጻጸም የሚታዘቡ ባለሙያዎችን ወደ ኢትዮጵያ እንዲገቡ ማድረጉን ገልጿል። ተጠባባቂ ኃይሉ ቀዳሜ ዕለት አዲስ አበባ ውስጥ በሚገኘው ጽፈት ቤቱ በሰጠው መግለጫ ከአባላት ሀገራቱ የተውጣጡ 28 ባለሙያዎቹ የምርጫውን አፈጻጸም በአምስት ክልሎችና በሁለት የከተማ አስተዳደሮች ውስጥ ተገኝተው ይታዘባሉ ተብሏል። ኢስተርን አፍሪካ ስታንድ ባይ ፎርስ በርካታ የምስራቅ አፍሪካ ሀገራትን በአባልነት የያዘ ሲሆን ዋና ዓላማውም በምስራቅ አፍሪካ ቀጠና ሰላምና ደህንነት እንዲረጋገጥ የሚሰራ መሆኑ ተጠቅሷል። የሰራዊት የፖሊስና የሲቪል አባላትን በውስጡ አቅፎ የያዘው ይህ ኃይል የጸጥታ አስከባሪ ኃይልን በፍጥነት በማሰማራት የሰላም ማስከበር ተልእኮዎችን መደገፍና ሰላምን ለማረጋገጥ በተለያዩ ሀገራት በጥምረት የተመሰረተ ነው። የተቋሙ ምርጫ ታዛቢ ቡድን የሚንቀሳቀስባቸው ክልሎችና የከተማ አስተዳደሮች ኦሮሚያ፣ አማራ፣ አፋር፣ ሲዳማ፣ ደቡብ ብሔር ብሔረሰቦችና ህዝቦች፣ ድሬዳዋና አዲስ አበባ ናቸው። የባለሙያ ቡድኖቹም ከቡሩንዲ፣ ከጅቡቲ፣ ከኬንያ፣ ከሶማሊያ፣ ከሲሼልስ፣ ከኡጋንዳ፣ ከሩዋንዳና ከኮሞሮስ የተውጣጡ መሆናቸው ታውቋል። ቡድኑ የምርጫውን አፈጻጸም የሚገመግመው እንደ አውሮፓውያን አቆጣጠር 2012 የረቀቀውን የአፍሪካ ህብረት የዲሞክራሲ ቻርተር ምርጫና አስተዳደር የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት የምርጫ አፈጻጸም መርህ በአፍሪካ እንዲሁም የኢትዮጵያ የምርጫ ህጎች ላይ መሰረት ባደረገ መልኩ እንደሚሆን ተገልጿል። የጅቡቲ ዜግነት ያላቸው አምባሳደር አብዲላህ ኦሌን አሊ የምርጫ ታዛቢ ቡድኑን ይመራሉ ተብሏል። አምባሳደር አብዲላህ የምርጫ ታዛቢ ቡድኑ ምርጫውን የሚታዘበው እንደ አውሮፓውያን አቆጣጠር 2002 ላይ የረቀቀውን የአፍሪካ ህብረት ምርጫ
ወጣት አዛቢዎች የስነ ምግባር ደንብን መሰረት በማድረግ መሆኑን ጠቅሰው ይህ የስነ ምግባር ደንብ የተቀረው ዓለም ከሚመረበት መረጋጋት ተመሳሳይ መሆኑን አስተውሏል። ይህ የስነ ምግባር ደንብ ተጥሶ ቢገኝ ተቋሙ የምርጫ ታዛቢዎችን ወደ ማዕከሉ እስከመጥራት የሚደርስ ጠንካራ እርምጃ እንደሚወስድ አስተውቋል። አምባሳደሩ ጨምረው በመርጫው ማግስት ማለትም ሰኔ 15 ቀን 2013 ዓ.ም ተመረጠ የምርጫ ታዛቢዎች የመጀመሪያ ሪፖርት ይፋ እንደሚደረግ ተናግሯል። ቡድኑ ይህን ምርጫ የሚታዘበው የዲሞክራሲ ግንባታ ሂደትን ለመደገፍ ያለም አቀፍ ደረጃን በተጠበቀ መልኩ ምርጫውን ታዝቦ ወቅታዊና ገለልተኛ የሆነ የምርጫ ሂደት ሪፖርትን መስጠት የሚሉ ዓላማዎችን በመያዝ መሆኑ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉንም የፖለቲካ ፓርቲዎች በማሰባሰብ የመልካም ምኞት መግለጫ ስነ ስርዓት ያዘጋጀውን ማይንድ ኢትዮጵያን አመሰገኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በርግጥም ኢትዮጵያ ታሸንፋለች ሲሉም ገልጸዋል። በማይንድ ኢትዮጵያ አዘጋጅነት በስድስተኛው ጠቅላላ ምርጫ ለሚፎካከሩ የፖለቲካ ፓርቲዎች የመልካም ምኞት መግለጫ መርሃ ግብር በወዳጅነት አደባባይ ተካሂዷል። የመልካም ምኞት መግለጫ መርሃ ግብሩ ላይ ተፎካካሪ የፖለቲካ ፓርቲ አመራሮች፣ የምርጫ ቦርድ ስራ አስፈጻሚዎች፣ የሃይማኖት አባቶች፣ አምባሳደሮችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ተመልካቾቻችን የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ስድስተኛውን አገር አቀፍ ምርጫን አስመልክቶ በአዲስ አበባና ምርጫው በሚደረግባቸው የምርጫ ክልሎች እንዲሁም በምርጫ ጣቢያዎች ከማለዳው 12 ሰዓት ጀምሮ ከስፍራው በቀጥታ ዜናዎችን ወደ እናንተ ያቀርባል። በመሆኑም በቀጥታ ከስፍራው የሚተላለፉ ዜናዎችንና ምርጫውን አስመልክቶ የሚቀርቡ አጫጭር መረጃዎችን እንድትከታተሉ ከወዲሁ ይጋብዛል። ኢሳት የኢትዮጵያ ህዝብ አይንና ጆሮ። የአውሮፓ ህብረት ለምርጫ ታዛቢ መላክ ባለመቻሉ መጸጸቱን ገለጸ። የአውሮፓ ህብረት ዛሬ ባወጣው መግለጫ ለምርጫ 2013 የታዛቢ ቡድን መላክ ባለመቻሉ መጸጸቱን አስታውቋል። ከወር በፊት ህብረቱ ለመታዘብ ያስችለኛል ባላቸው ሁኔታዎች ዙሪያ ከኢትዮጵያ መንግስት ጋር ባደረገው ውይይት አለመስማማቱን ገልጾ የመታዘብ እቅዱን ማንሳቱን አስታውቆ ነበር። የኢትዮጵያ መንግስት የአውሮፓ ህብረት ምርጫውን ለመታዘብ ያስቀመጣቸው ቅድመ ሁኔታዎች ሉዓላዊነትን የሚጋፉ ስለሆኑ ህብረቱ ምርጫውን ለመታዘብ ያስቀመጣቸውን ቅድመ ሁኔታ እንደማይቀበል ማስተዋቁ ይታወሳል። የኢትዮጵያ መንግስት አቋሙን ካሳወቀ በኋላ ህብረቱ የምርጫው ዕለት ልዑክ እንደሚልክ አስተዋቁ ነበር። ህብረቱ ዛሬ በመግለጫው በድጋሚ ምርጫውን የሚታዘብ ልዑክ መላክ እንደማይችልና በድርጊቱ ማዘኑን ገልጿል። ሰኔ 14 ቀን 2013 ዓ.ም ምረት የሚካሄደው ምርጫ ለኢትዮጵያ ዲሞክራሲ ለውጥ ሂደት ትልቅ አስተዋጽኦ እንዳለው የገለጸው ህብረቱ በቀጣይ ከኢትዮጵያ ጋር በተለያዩ ጉዳዮች ላይ አብሮ እንደሚሰራ አስታውቋል። በኢትዮጵያ የሚካሄደውን የፖለቲካ ሽግግር እንደሚረዳ የገለጸው ህብረቱ የምርጫውን ሂደትና የምርጫ ቡድን ስራ እንደሚደግፍ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት በሰጠው መግለጫ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ መራጮች በያዙት ካርድ እንደሚመርጡ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ኮሙኒኬሽን አማካሪ ሶሊያና ሽመልስ እንደተናገሩት የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔን በተመለከተም ለህዝበ ውሳኔ መራጮች ምዝገባ ድጋሚ አይካሄድም ብለዋል። ዓለም አቀፍ ታዛቢዎችን በተመለከተም እስካሁን ከ120 በላይ ለዓለም አቀፍ ታዛቢዎች ባጅ እንደተሰጣቸውና አሁንም ለመታዘብ እየገቡ ያሉ መኖራቸውን ጠቁመዋል። ሀገራዊ ምርጫ በሚካሄድበት ቀን የፍርድ ቤትን ውሳኔ የሚሹ ከምርጫ ጋር የተያዙ የወንጀልና የፍትሃ ብሔር ጉዳዮችን ለማስተናገድ ችሎት በከፊል ክፍት ሆኖ የሚውሉ ይሆናል ተባለ። በዚሁ መሰረት በፌደራል መጀመሪያ ደረጃ ፍርድ ቤት በሁሉም ምድብ ችሎቶች የድሬዳዋ ምድብ ችሎትን ጨምሮ የምርጫ ችሎቶችና አራዳ ምድብ ችሎት የጊዜ ቀጠሮ ችሎት አገልግሎት የሚሰጡ መሆኑን ታውቋል። የፌደራል ከፍተኛ ፍርድ ቤት በዋናው ፍርድ ቤት በልደታ ምድብ ችሎትና በአራዳ ምድብ ችሎት ለምርጫ ጉዳይ የተደራጁ ችሎቶች ክፍት ሲሆኑ በተመሳሳይ በፌደራል ጠቅላይ ፍርድ ቤት ሁለት የምርጫ ጉዳይ ችሎቶች ዝግጁ ሆነው የሚጠብቁ መሆናቸው ተገልጿል። ፍርድ ቤቶች የሚቀርቡላቸውን ከምርጫ ጋር ተያያዥነት ያላቸውን ጉዳዮች በነፃነትና በገለልተኝነት ለመዳኘት ያላቸውን ዝግጁነት በመግለጽ ህዝቡ ተረጋግቶ እንዲመርጥ፣ ችግር ሲያጋጥምም ወደ ፍርድ ቤት እንዲያቀርብና የፍርድ ቤት ውሳኔን እንዲያከብር የፌደራል ጠቅላይ ፍርድ ቤት ጥሪ አቅርቧል።
ተመልካቾቻችን የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ስድስተኛውን አገር አቀፍ ምርጫን አስመልክቶ በአዲስ አበባና ምርጫው በሚደረግባቸው የምርጫ ክልሎች እንዲሁም በምርጫ ጣቢያዎች ከማለዳው 12 ሰዓት ጀምሮ ከስፍራው በቀጥታ ዜናዎችን ወደናንተ ያቀርባል። በመሆኑም በቀጥታ ከስፍራው የሚተላለፉ ዜናዎችንና ምርጫውን አስመልክቶ የሚቀርቡ አጫጭር መረጃዎችን እንድትከታተሉ ከወዲሁ ይጋብዛል። ኢሳት የኢትዮጵያ ህዝብ አይንና ጆሮ። በነገው ምርጫ በአዲስ አበባ ሁሉም የትራንስፖርት አማራጮች ከማለዳው 12 ሰዓት ጀምሮ አገልግሎት የሚሰጡ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በእለቱ የትራንስፖርት አገልግሎት አሰጣጡን የሚከታተል የሚመራና ከየዘርፉ የተውጣጣ ግብረ ኃይል ተቋቁሟል ተብሏል። የታክሲ አሽከርካሪዎችና ማህበራት፣ የብዙሃን ትራንስፖርት አቅራቢ ድርጅቶች ማለትም አንበሳ፣ ሸገርና ሃይገር ባሶች፣ የላዳ ሹፌሮችና ማህበራት ጋር ውይይት በማድረግ የሥራ መመሪያ ተላልፏል። የአንበሳ ከተማ አውቶቡስ አገልግሎት ድርጅት በእለቱ 665 አውቶቡሶችን ለትራንስፖርት ዝግጁ ማድረጉም ተረጋግጧል። የከተማው የትራንስፖርት ቢሮ የትራንስፖርት እጥረት ይከሰትባቸዋል የተባሉ አካባቢዎችን በመለየት ተጨማሪ ስምሪቶች ይሰጣል ማለቱን ኢዜአ ዘግቧል። አዲስ አበባ ከተማ ውስጥ በሰርግና በተለያዩ ምክንያቶች ፈቃድ ሳይሰጥ ርጭቶችን መተኮስ የተከለከለ መሆኑን የአዲስ አበባ ፖሊስ አስታወቀ። ፖሊስ በተለያዩ አካባቢዎች ካለ ፈቃድ የሚተኩሱ ርጭቶችን ሽፋን በማድረግ አንዳንድ ግለሰቦች በህገወጥ መንገድ የገዙትን የጦር መሳሪያ እንደሚፈትሹ ገልጿል። ከዚህ በተጨማሪም በድርጊቶቹ ምክንያት የተለያዩ ለጸጥታ ስጋት የሆኑ ሁኔታዎች ያጋጠሙ መሆኑን አስታውቋል። ከዚህ ቀደም ፖሊስ በተለያዩ ግዛት ባደረጋቸው ጥናቶችና አሰሳዎች አረጋግጦ ማንኛውም ግለሰብ ሆነ ማንኛውም ተቋም ከሚመለከተው አካል ፈቃድ ሳይገኝ ርጭቶችን መተኮስ እንደማይችል ማሳሰቡን አስታውሷል። ነገር ግን አሁንም አንዳንድ ቦታዎች ላይ እንደሚታየው ግለሰቦችና ተቋማት በሰርግና በልዩ ልዩ ምክንያቶች ርጭቶችን ሲተኩሱ ተስተውሏል ብሏል። ሁኔታው የከተማው የጸጥታ ስጋት እንዳይሆን ህብረተሰቡ አካባቢውን በመጠበቅ ለፖሊስ አባላት መረጃዎችን እንዲሰጥ ፖሊስ ጥሪ አስተላልፏል። ከሚመለከተው አካል ተገቢውን ፈቃድ ሳይሰጥበት ርጭቶችን በሚተኩሱ ግለሰቦችም ሆኑ ተቋማት ላይ ህጋዊ እርምጃ የሚወስድ መሆኑን የአዲስ አበባ ከተማ ፖሊስ አስጠንቅቋል። የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚህ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ሰላም። ተመልካቾቻችን የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ስድስተኛውን አገር አቀፍ ምርጫን አስመልክቶ በአዲስ አበባና ምርጫው በሚደረግባቸው የምርጫ ክልሎች እንዲሁም በምርጫ ጣቢያዎች ከማለዳው 12 ሰዓት ጀምሮ ከስፍራው በቀጥታ ዜናዎችን ወደናንተ ያቀርባል። በመሆኑም በቀጥታ ከስፍራው የሚተላለፉ ዜናዎችንና ምርጫውን አስመልክቶ የሚቀርቡ አጫጭር መረጃዎችን እንድትከታተሉ ከወዲሁ ይጋብዛል። ኢሳት የኢትዮጵያ ህዝብ አይንና ጆሮ።